ደስታዬሽ ፈራው እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በአንጎት ቀበሌ በስር ስንጎጥ ውስጥ ነው። በአካባቢያችን የሚገኙ አርሶ አደሮች ከዚህ በቀደም ከበቆሎ የተለያዩ ምግቦችን በማዘጋጀት ሲመገቡ ኑረዋል። ሆኖም ግን የምንጠቀምበት የበቆሎ ዝርያ በቂ የሰውነት ገንቢ ንጥረ ነገር ማለትም ፕሮቲን ስላልነበረው የሚፈለገውን ጥቅሞች ማግኘት አልተቻለም ነበር። በተጨማሪም በቆሎን ከተለያዩ አትክልቶች ጋር በመቀላቀል መጠቀም የተለመደ አልነበረም። የአዘገጃጀት ዘዴና መጠኑም በተጠና መልኩ አልነበረም። በመሆኑም ከአልሚ በቆሎ ከሚሰሩ የምግብ አይነቶች መካከል አንዱ የሆነውን የኩርኩፋ አዘገጃጀት ወይዘሮ ብርቱ ሽንት ቤት በመሄድ በተግባር እናያለን። ወይዘሮ ብሩቴ ወይዘሮ ብሩቴ፣ አቤት። እንዴት አደራችሁ? እግዚአብሔር ይመስገን። ሰላም አደር። ደህና ሽን አደርሽ? ደህና ነኝ። ደህና ነሽ? ደህና ሽን ሰነበሽ? ደህና ነኝ። ሰላም ናችሁ? እንደምን ነሽ? ደህና ነኝ። ደህና ነሽ አንቺ? እንዴት ነሽ? ደህና ሽን? ደህና ነኝ፣ እግዚአብሔር ይመስገን። ደህና ነሽ አንቺ? ደህና ነኝ። ስራ እንዴት ነው ልጄ? ጥሩ ነው ስራ። እንዴት ነው እናንተ አዝመራው ነው? ኧረ ደህና ነው፣ ደህና ነው። ደህና ነሽ? እንዴው ደህና ነኝ። ደህና ነሽ አንቺ? ደህና ነኝ፣ ደህና ነኝ። እንዴው ምን እግር ጣልሽ ዛሬ? ዛሬ የመጣሁት ሳሳካዋ ግሎባል ስልጠና በተሰጠው መሰረት የአልሚ በቆሎ የኩርኩፋ ምግብ አዘገጃጀት እንድታሳይ ፈልጌ ነው። ይሄማ ጥሩ ነገር ነው ልጄ። እንዲያውም የልጆ ቁርስ ላዘጋጅ ስል የመጣሽ ነይ፣ እንድና ወደ ማድ ቤት ላሳይ። እሺ ውጥ ቤት ወይዘሮ ብሩቴ የአልሚ በቆሎ ኩርኩፋ ለማዘጋጀት የሚያስፈልጉ ግብአቶች ምን ምን ናቸው? የሚያስፈልጉ ግብአቶች የአልሚ በቆሎ ዶቄት፣ ዘይት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቲማቲም፣ ጨው፣ ጎመን፣ ውሃ። ወይዘሮ ብሩቴ የአልሚ በቆሎ ኩርኩፋ ለማዘጋጀት የሚያስፈልጉ ቁሳቁሶች ምን ምን ናቸው? የአልሚ በቆሎ ኩርኩፋ ለማዘጋጀት የሚያስፈልጉ ቁሳቁሶች፣ ይሄ የማበስልበት ብረት ድስት ነው። ይሄ መነካከያ ጭልፋ ነው። ይሄ ዱቄቱን የምነፋበት ወንፊት ነው። ይሄ መቀበያ ትሪቃ ነው። ይሄ ደግሞ ዱቄቱን የማንፈረፍርበት ሳኒ ነው። ይሄ ደግሞ ምግቡ ከበሰለ በኋላ የማቀርብበት እቃ ነው። በዚህ ጨልፋለሁ፣ በዚህ አቀርባለሁ። የምግብ አሰራሩ በሁለት ደረጃ ይከፈላል። አንደኛ ቅድመ ዝግጅት፣ ሁለተኛ ተግባራዊ አሰራር ቅደም ተከተል። በቅድሚያ አካባቢን አጠዳለሁ፣ ውሃ አጥድቸዋለሁኝ። በመቀጠል እቃዎችን አጥቢያለሁ። ከዚያ በመቀጠል እጄን እታጠባለሁኝ። ከዚያ አልሚ በቆሎ ዶቄቴን እነፋለሁኝ። ከዚያ ዶቄቴን አንበሰብሳለሁ። አሁን ሽንኩርት እንልጣለሁ። አሁን ላይ ሽንኩርት እንልጣለሁ። ከዚያ ቲማቲሜን አመጣለሁኝ፣ አጥባለሁኝ፣ እልጣለሁ።
ከዚያ ወመኔን አጣለ አጥብና ተነጥሳለ። ከዚያ እንዲታደርኩ ተመለመስ በኋላ ታጥ በኋላ ከተፈለ ከዚያ ቃሪያና ጥቤ እሸነሽናለሁ። እንግዲህ ባቀጣጠርኩት ከሰል ላይ ይኸው ቅድም ሽንኩርቴን አርጌያለሁኝ። ብረት ድስቴን እንጥዳለሁ። ዘይት ጨምራለሁ። ከዚያ ትንሽ ሽንኩርት ጨምራለሁ። ይኸው ትንሽ ሽንኩርት ጨምራለሁ። ከዚያ ጎመኔን እጨምራለሁ። እንግዲህ ወይን ጨምራለሁ። ጎመኑ በስሎ ጥቂት ውሃ ሲቀረው የአልሚ በቆሎ ዶቄቴን እጨምርበታለሁ። በኋላ ዱቄቱን ከነሰነስ በኋላ በእንፋሎቱ እንዲበስል ትንሽ ወጋ ወጋ አረግና እንደዚህ ወጋ ወጋ አረግና በኋላ አገለባብጠዋለሁ። ከዚህ በኋላ ስለበሰለ ቃሪያን እጨምራለሁ። በስሏል ለዋጠዋለሁኝ። ያዘጋጀሁት ምግብ ይሄን ይመስላል። አንቺ እንቅመስ። ይኸውልሽ ይህን ይመስላል። እንቅመስ ቤ በጣም ይጣፍጣል። ጥሩ ነገር ነው። አዎ ይጣፍጣል። በጣም ሁሌም ትጠቀምበታለሽ? አዎ የልጆች እያደረኩ ነው የምጠቀም። ወይዘሮ ብሩቴ፣ በመጨረሻ በአካባቢያችን ላሉ አርሶ አደሮች በተለይም ለእናቶች የምታስተላልፊው መልእክት ምንድን ነው? በአካባቢያችን ለሚገኙ አርሶ አደሮች
በተለይም ለእናቶች ማስተላልፈው መልእክት የአልሚ በቆሎ ፍርኩፋ የሚጥምና ሰውነት ገንቢ በመሆኑ ባሳየሁት መጠንና ቀደም ተከተል መሰረት እያዘጋጁ እንዲመገቡ መክራለሁ። ወይዘሮ ብርቴ ስላሳየሽ የሚጥሩ ተሞክሮ በጣም ከልብ አመሰግናለሁ። በይ ደህና ሁኚ። በይ ደህና ሁኚ። አሜን። በይ እሺ ደህና ሁኚ። በይ ደህና ሁኚ። አሜን። ቸር ያድርሽ። አሜን። ተመልካቾቻችን ይህንን የአልሚ በቆሎ ኩርኩፋ አዘገጃጀት ተሞክሮ ያካፈሉንን ወይዘሮ ብሩቴን ሽቴን እያመሰገንኩ ሌሎች አርሶ አደሮች የወይዘሮ ብሩቴን ሽቴን ተሞክሮ በመውሰድ ኩርኩፋን እንደ አንድ የምግብ አይነት በመጠቀም በየጊዜው በማዘጋጀት ቤተሰቦቻቸውን እንዲመገቡና የቤተሰቦቻቸውን ጤንነት መጠበቅ ይችላሉ።